እና በሰላማዊ መንግስት ሽግግርን ለማምጣት እና እንዲሁ ህዝብ ያመነበት መሪ ከፊት እንዲሄድ ለማድረግ የሚሰራ ስራ ትልቅ መርታ ትልቅ እርምጃ ነው። ማህበረሰቡ ዘንድ የተፈጠረውም ግንዛቤ ቀላል አይደለም ብዬ አስባለሁ። የምታየው ነው ቁጥሩ በጣም የሚገርም ቁጥር ነው በአሁኑ ሰዓት ያለው እና ይህን ያህል ሰው በጠዋት ተነስቶ የራሱን ድምፅና የራሱን የሚወክለውን አካል ወደፊት ለማምጣት እየሰራ ያለበት ሂደት ትልቅ ነው ብዬ አምናለሁ። ያኔ ጥሩ ነገር እንደሚኖር ተስፋ አድርጋለሁ። ህዝብም ሆነ ፓርቲዎች እንግዲህ በነበራቸው ግዛቶች ውስጥ የራሳቸውን ሀሳብ አሸናፊ ሆኖ ገዥ እንዲሆን ወይም ደግሞ በህዝብ ዘንድ ተቀባይነት እንዲያደርግ ፓርቲዎች ሲሰሩ፣ ድምጻቸውን ሲያሰሙ፣ ህዝብ ሲቀሰቅሱ ቆስይተዋል። ነገ የሚደረገውን የምርጫ ውጤት ተከትሎ ደግሞ በሚመጣው ውጤት ላይ ደግሞ እንዲሁ በሰላም መቀበል ነው። ሁልጊዜ እኛ ሀገር ላይ አሁንም መለመድ አለበት ብለን ምናምን ልክ እንደ ሰላማዊ ሽግግር መንግስት እንዲመጣ እንደማሰባችን ድምጾችን መቀበል፣ የሀሳብ የበላይነትን ማመን አማራጭ አለው። አሸናፊ ሆነን መገኘት ያለብን ሁልጊዜ በሀሳብ የበላይነት ነው። ሀሳብ በላይ የሆኑ እንዲወጣ ማድረግ መቻል አለብን። ዛሬ ምናልባት ያልተመረጠ አካል ነገድላለ ደግሞ ከፊት ለፊታችን ያሉት አምስት ዓመታቶች ራሱን የበለጠ ለማህበረሰብ ተቀባይነት እንዲኖረው አድርጎ መምጣት ነው። የተሸነፈው አካል በሰላማዊ መልኩ መንግስት እንዲመሰረት ለአሸናፊው አካል ማስረከብና መስጠት መቻል አለበት። የተሸነፈውም አካል ደግሞ በጸጋ መቀበል አለበት። ምክንያቱም የማህበረሰብን ድምፅ ስናከብር ነው በትክክል ስለ ምርጫ ወይም ደግሞ ስለ ዲሞክራሲ ስርዓት ሽግግር አምነናል ብለን የሚታሰበው። እኔ የምፈልገው ብቻ ካልሆነ ብለን ካመንን መጀመሪያ የምርጫውንም ወይም ደግሞ ዲሞክራሲ ሽግግሩን አላመንበትም ብዬ ነው የማምነው። እና ያን እስካመንበትና እዚህ መድረክ ውስጥ ከገባን ድረስ ያንን ተከትለን ደግሞ ውጤቱን ለመቀበል ራሳችን ማዘጋጀት አማራጭ ያለው ነገር ስለሆነ በሰላም የተገኘው ውጤት መቀበልና ያንንም ደግሞ አብሮ ያለውና አሸናፊው አካል ጋር አገር ነውና አገር የጋራ ናት፣ በጋራ ሊሰራበት የሚችልበት ሂደት ላይ ሁሉም መሳተፍ አለበት ብዬ አምናለሁ።